ቃላቶችን በማገጣጠም ብቻ አሪፍ ገንዘብ የምትሰሩበት ምርጥ አፕሊኬሽን ነው። እስከ መጨረሻው ከተከታተላችሁኝ ገንዘብ ክፍያ ማረጋገጫውን ማሳያችኋለሁ። አሁን ቀጥታ ወደ ሰላም ጋይስ እንዴት ናችሁልኝ? ዛሬ በዚህ ቪዲዮ ላይ በቀላሉ ወርዶችን በመገጣጠም ገስ በማድረግ ገንዘብ የምትሰሩበት የምታፍሱበት ምርጥ አፕሊኬሽን ይዤላችሁ መጥቻለሁ። ከዚህ በፊት ጌም ተጫውታችሁ እንዲሁም ደግሞ ሌሎች ያለ ምንም ስራ ገንዘብ የምታገኙባቸውን ቪዲዮ ሰርቼላችኋለሁ። ቪዲዮ ሴክሽን ውስጥ ገብታችሁ ቼክ ማድረግ እንዳትረሱ። አፕሊኬሽኑን ከፍቼ እንዴት መጫን እንዳለባችሁ መጨረሻ ላይ ጋይድ አደርጋችኋለሁ። አሁን አፕሊኬሽኑን ከፍቼ እንዴት መጠቀም እንዳለባችሁ አሳያችኋለሁ። ይሄ አፕሊኬሽን ወይም ደግሞ ጌም በብሊንግ ዴቨሎፕ የተደረገ ወርድ ብሪዚ የሚባል አፕሊኬሽን ነው። እዚህ አፕሊኬሽን ላይ ገንዘባችሁን በተለያየ መንገድ ስለምትቀበሉ ለማውጣት አትቸገሩ ማለት ነው። እንደምታዩት አፕሊኬሽኑን ስከፍቱ ይሄንን ነው የሚያመጣላችሁ። ለመጀመሪያ ጊዜ ከጀመራችሁ ጌት ስታርትድ የምትሏን ከላይ ክሊክ እናደርጋለን ማለት ነው። ክሊክ ታደርጋላችሁ። በመቀጠል በጎግል ወይም ደግሞ በፌስቡክ ወደ ስልካችሁ ሎጊን ታደርጋላችሁ ወይም ደግሞ ሳይን አፕ ታደርጋላችሁ። እኔ በጎግል ሞክረዋለሁ። በጎግል ሳይን አፕ ወይም ደግሞ ሎጊን ካደረጋችሁ በኋላ ቀጥታ ወደ ፕሮሰሱ እንገባለን። ፕሌይ የምትሏን አንድ ጊዜ ክሊክ ታደርጋላችሁ። እንደምታዩት እዚህ ጋር ሌተሮቹን በዚህ መልኩ ኮኔክት በማድረግ በቀላሉ ጌሙን መጫወት ትችላላችሁ። ሃው ቱ ፕሌይ የሚለውን ለአሁኑ ዘጓለሁ። እንደምታዩት ከላይ 6 ቦክስ አለ፣ ከታች ደግሞ 3 ሌተር አለ። ስለዚህ ሴንስ የሚሰጡ ሌተሮችን ከታች ድሮ በማድረግ ከላይ ወርዶችን እንገጥማለን ማለት ነው። ለምሳሌ ዶግ የሚለው የመጀመሪያ ወርድ ነው። ስለዚህ ሁለተኛው ወርድ ጎድ የሚለው ነው ማለት ነው። ስለዚህ በቀላሉ ወርዶችን ገስ እያደረጋችሁ ከታች በቀላሉ ገንዘብ የምታገኙበት አፕሊኬሽን ነው። እኔ ትንሽ ተጫውቼ ፋስት ፎርዋርድ አድርጌ ተመልሼ እመጣለሁ። እናንተም በዚህ መልኩ በጣም ቀላል ጌሞችን እየተጫወታችሁ ገንዘብ ማግኘት ትችላላችሁ። ፋስት ፎርዋርድ አድርጌው ልመለስ። ምናልባት አንዳንድ ጊዜ ማስታወቂያ በቪዲዮ ከመጣ ስኪፕ እንዳታደርጉት ገንዘብ ስለሚያስገኝላችሁ። ጌሙ የማይሰለችና በጣም ፈን ክሬቲቭ የሆነ ጌም ነው። ተጫውቱት፣ በእርግጠኝነት ትወዱታላችሁ። ቪዲዮውን እስካሁን እያያችሁ ከሆነ መጨረሻ ላይ እንዴት ካሽ አውት እንደምታደርጉ አሳያችኋለሁ። ነገር ግን ላይክ ማድረግ እንዳትረሱ። እዚህ ጌም ላይ ገንዘባችሁን በትንሹ ማውጣት ትችላላችሁ፣ ወይም ደግሞ በቂ የሆነ ገንዘብ ከኮሌክት ካደረጋችሁ በኋላ ቀጥታ ካሽ አውት የምትለዋን ክሊክ ማድረግ ትችላላችሁ። ስለዚህ እንዴት ወደ ገንዘብ ማቀየር እንደምትችሉ አሳያችኋለሁ። ከላይ ያለችው ካሽ አውት የምትል በተናለች፣ እሷን ክሊክ ታደርጋላችሁ። እንደምታዩት እዚህ ጋር ኮይኑ 39264 ኮይን ሰብስቤያለሁ። ካሽ አውት የምትለዋን ክሊክ ታደርጉ ሁለት ኦፕሽን አላችሁ፣ በቢትኮይን ወይም ቢቲሲ እንዲሁም ደግሞ በኢትሪየም ኢቲኤች መቀበል ትችላላችሁ የሰራችሁትን። እኔ ለአሁኑ ቢትኮይንን ሴሌክት አደርጋለሁ። ቢትኮይንን ሴሌክት ታደርጉ እዚህ ጋር እንደምታዩት ኮይን ቤዝ ክሬት ያደረጋችሁበትን ኢሜል ይጠይቃችኋል ማለት ነው። ምናልባት ደግሞ ኮይን ቤዝ ከሌላችሁ እንዴት ክሬት እንደምታደርጉ ቪዲዮ መጨረሻ ላይ ሰጀስት አደርጋችኋለሁ። ክሬት ካደረጋችሁ በኋላ በቀጥታ ክሬት ያደረጋችሁበትን ኢሜል እዚህ ጋር መታችሁ ታስቀምጣላችሁ ማለት ነው። ካስቀመጣችሁ በኋላ በቀላሉ ካሽ አውት የምትለዋን ክሊክ በምታደርጉበት ጊዜ ኮንፈርሜሽን ጥያቄ ይጠይቃችኋል። እዚህ ጋር ኦኬ የምትለዋን አንድ ጊዜ ክሊክ ታደርጋላችሁ። ክሊክ ካደረጋችሁ በኋላ ፕሮሰስ ይደረግላችኋል ማለት ነው። ስለዚህ እንደምታዩት ቀጣይ ስቴፕ የሚሆነው ምንድነው? የብሊንግ አካውንታችሁን ወይም ደግሞ ኢሜላችሁን ቬሪፋይ ታደርጋላችሁ። ስለዚህ ኦኬ ትላላችሁ። ወደ ኢሜላችሁ ምን ይልካል? ቬሪፊኬሽን ኮድ ይልካል ማለት ነው። ይሄ ማለት ምንድነው? መጀመሪያ አፕሊኬሽኑን ከፍታችሁ በምትመዘገቡበት ወይም ደግሞ ሳይን አፕ በምታደርጉበት ጊዜ ወይም ሎጊን በምታደርጉበት ጊዜ ያስገባችሁትን ኢሜል እዚህ ጋር ይጠይቃችኋል ማለት ነው። ስለዚህ ወደ ኢሜላችሁ ትገቡና ብሊንግ ሰፖርት ሚል ሜሴጅ ይመጣላችኋል። እሱ ላይ ክሊክ ታደርጉና ከላይ ያለችዋን ኮንፈርሜሽን ነምበር 54 ምናምን የምትለዋን እሷን ይዛችሁ ቀጥታ ወደ ብሊንግ ወይም ደግሞ ወደ ካሽ አውት ወደምታደርጉበት አፕ ጌም መታችሁ በቀላሉ ቬሪፋይ የምትለዋን ክሊክ ታደርጋላችሁ። ይሄ ምንድነው? ሬጂስተር ስታደርጉ የነበራችሁትን ኢሜል ቬሪፋይ ያደርግላችኋል። ቀጥታ ቢትኮይኑን ይልክላችኋል ማለት ነው። በመቀጠል አይ ዊል ዌይት የምትለዋን ክሊክ ማድረግ ትችላላችሁ። በመቀጠል ገብቷል ወይስ አልገባም የሚለውን ደግሞ አሁን አሳያችኋለሁ። እዚሁ ወደ ኮይንቤዝ አካውንት ገብቼ ነው ማሳያችሁ። ስለዚህ ፎሎ አፕ አድርጉኝ፣ ፕሩቭንም ታሳያችኋለሁ። አሁን ያለሁት ኮይንቤዝ አካውንት ላይ ነው። እንደምታዩት በቢትኮይን ስለሆነ የላኩት ቢትኮይን የምትለዋን ነው ክሊክ ማድረገው። እናንተ በኢትሪየም ከላካችሁ ኢትሪየም የሚለው ነው ክሊክ የምታደርጉት። በመቀጠል ዋሌት ላይ ገባና እንደምታዩት በጣም ብዙ ጊዜ ተቀብያለሁ ከዚህ ከብሊንግ አፕሊኬሽን። እዚህ ጋር ትራንዛክሽኑንም ቼክ አውት ማድረግ ትችላላችሁ። ሌተስት ወይም ደግሞ መጨረሻ ላይ የተቀበልኩት ትራንዛክሽን ደግሞ እዚሁ ላይ ያሳያችኋል ማለት ነው። መጨረሻ ላይ የተቀበልኩትን ትራንዛክሽን ክሊክ አድርጌ ያሳያችኋለሁ እንደ ፕሩፍ። እኔ በትንሽ ሰከንድ ወይም ደግሞ በትንሽ ደቂቃ ውስጥ ነው ይሄንን የተቀበልኩት። ስለዚህ እናንተ ሞር ታይማችሁን እዚህ አፕሊኬሽን ወይም ደግሞ ጌም ላይ በማሳለፍ ሞር ገንዘብ ማግኘት ሞር ገንዘብ earn ማድረግ ትችላላችሁ ማለት ነው። እንደምታዩት ይሄ ፔመንት ፕሩፍ ነው የተላከልኝ፣ በቢትኮይን የተላከልኝ ነው። ቀደም እንዳልኳችሁ በኢትሪየም ከተቀበላችሁ ኢትሪየም
የሚለው ነው ክሊክ የምታደርጉት። ትራንዛክሽኑን እዚህ ላይ ስለሚያሳያችሁ በቀላሉ ተቀብያለሁ ወይም አልተቀበልኩም የሚለውንም እዚህ ላይ ቼክ ማድረግ ቻላችሁ። እንደምታዩት ዴቱም ተመሳሳይ ነው፣ በ4 ነው። ይሄም የተላከው እንዲሁ በ4 ነው ማለት ነው። ምንጊዜም ኦንላይን ቢዝነስ በምትሰሩበት ጊዜ የሰራችሁት ኮይን ወይም ደግሞ የሰራችሁት ክሪፕቶ ከረንሲ ወደ ዋሌታችሁ ከገባ ሰኪር ሆኗል ማለት ነው። ወደ ዋሌታችሁ የገባውን ደግሞ ቢትኮይን ወይም ደግሞ ኢትሪየም ወይም ደግሞ ሌላ ክሪፕቶ ከረንሲ በቀላሉ ኮንቨርት የምታደርጉበት መንገድ ስላለ በቀላሉ አት ኤኒ ታይም ገብታችሁ ኮይን ቤዝ ላይ ኮንቨርት ማድረግ ቻላችሁ፣ መቀየር ቻላችሁ። ወደ ካሽ ወደ ገንዘብ መቀየር ትችላላችሁ በቀላሉ። አፕሊኬሽኑን ከፕሌይ ስቶር ላይ ወርድ ብሪዝ ጌት ቢትኮይን ብላችሁ ሰርች ካረጋችሁ ታገኙታላችሁ። በዚህ አይከን ያለው መጫን ትችላላችሁ። እንዲሁም ደግሞ ከታች ዲስክሪፕሽን ስር ሊንክ አስቀምጥላችኋለሁ። ክሊክ ታደርጉት ቀጥታ ወደዚህ አፕሊኬሽን ይዟችሁ ይመጣል። የኮይን ቤዝ ዋሌት የሌላችሁ ተመልካቾቼ ቪዲዮ ሴክሽን ውስጥ ገብታችሁ በዚህ ተምብሌን ያለውን ቪዲዮ መመልከት ትችላላችሁ። እንዲሁም ደግሞ ገንዘባችሁን ወደ ኮይን ቤዝ ከላካችሁ በኋላ ከኮይን ቤዝ ማውጣት ከፈለጋችሁ በቀላሉ ይሄንን ቪዲዮ ተመልክታችሁ ወደ ካሽ ወደ ገንዘብ መቀየር ትችላላችሁ። ቪዲዮ ከተመቻችሁ ላይክ ማድረግ እንዳረሱ። ጥያቄ ካላችሁ ኮሜንት ሴክሽን ላይ ድሮፕ አድርጉልኝ፣ ወዲያውኑ ለመመለስ እሞክራለሁ። ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ ቻው።